ዛሬ አብረን የምንካፈለው ክፍል ከሁለተኛ ቆሮንቶስ መልእክት ነው። ክፍሉን ካነበብኩት በኋላ ቴሶሲን ጋብዛለሁ። ሷትሲልናለች ለኔም ለዚህ ጉባኤ እግዚአብሔር እንዲረዳ ቃሉን እንዲገልጥልን ፈቃዱን በመካከላችን እንዲያደርግ አብረን ከሷ ጋር እንጸልያለን። እንግዲህ ስጦታ ሁሉ ልዩ ነው። አንዱንና እንደዚህ ሌላውን እንደዚህ አድርጎ የሚሰራ እግዚአብሔር ስለሆነ ስለዚህ እሷ በጸሎት እንድታገለግለን አስባለሁ። ምዕራፍ 1 ከቁጥር 1 እስከ 11 ድረስ ያለውን አነባለሁ በአዲሱ መደበኛ ትርጉም። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ከሆነው ከጳውሎስ ከወንድማችን ከጢሞቴዎስ በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን እንዲሁም በመላው አኪያ ለሚኖሩ ቅዱሳን አባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁን። የርኅራኄ አባት የመጽናናትም ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እኛ ራሳችን ከእግዚአብሔር በተቀበልነው መጽናናት በመከራ ያሉትን ማጽናናት እንድንችል እርሱ በመከራችን ሁሉ ያጽናናናል። የክርስቶስ ስቃይ በእኛ ላይ የመብዛቱን ያህል መጽናናታችንን በክርስቶስ በኩል ይበዛልናል። መከራ ብንቀበል ስለናንተ መጽናናትና መዳን ነው። ብንጸናም እኛ የተቀበልነውን መከራ በመቀበል በትዕግስት እንድትጸኑ ስለናንተ መጽናናት ነው። ስለናንተ ያለን ተስፋ ጽኑ ነው። ምክንያቱም በመከራችን እንደተካፈላችሁ ሁሉ መጽናናታችንንም እንደምትካፈሉ እናውቃለን። ወንድሞች ሆይ በእስያ ስለደረሰብን መከራ እንድታውቁ እንወዳለን። በሕይወት ለመኖር እንኳን ተስፋ እስከምንቆርጥ ድረስ ከአቅማችን በላይ የሆነ ጽኑ መከራ ደርሶብን ነበር። በእርግጥ የሞት ፍርድ እንደተፈረደብን ይሰማን ነበር። ይህ የሆነው ሙታንን በሚያስነሳው በእግዚአብሔር እንደምንታመን እንጂ በራሳችን እንደማንታመን ነው። እርሱ እንዲህ ካለው የሞት አደጋ አድኖናል ያድነንማል። ወደፊትም ደግሞ እንደሚያድነን ተስፋችን በእርሱ ላይ ጥለናል። እናንተም በጸሎታችሁ ደግፉን። በብዙ ጸሎት ስለተሰጠን ስጦታ ብዙ ሰዎች ስለኛ ምስጋና ያቀርባሉ። እንጸልይ። እናመሰግናለን እናከብራለን ከፍ እናደርጋለን። እግዚአብሔር የዘላለም አምላክ እውነተኛ አምላክ የሆንከውን አንተን የላከውን ኢየሱስ ክርስቶስን ማወቅ ይህች የዘላለም ሕይወት ናት። ይህች ሕይወት በመካከላችን ስላለች እናመሰግናለን። ይህች ሕይወት ለዘላለም ስለሰጠችን እናመሰግናለን። አቤቱ እግዚአብሔር የዘላለም አምላክ ስለዚህ ታላቅ ጉባኤ ስለዚህ የቃል ደጅ ስላለበት ጉባኤ ካንተ ስለምንሰማበት ሰዓት እናመሰግናለን። መንፈስ ቅዱስ አስተምረን። እሱ የአባታችሁ መንፈስ በውስጣችሁ የሚኖር ያስተምራችኋል፣ ያሳስባችኋል፣ ከኔ ካለው ወስዶ ይነግራችኋል ተብሎ እንደተጻፈ ካንተ አምጥቶ እንዲነግረን በኢየሱስ ስም ጸልየን። የሚሰማ ልብ፣ የሚቀበል ልብ፣ ሰምቶም ደግሞ የሚያድግ ልብ እንድትሰጠን ጌታ ኢየሱስ ክርስቶስን ለተቀበላችሁት በሱ ስር ሰዳችሁ ታነጹ ምስጋና ይብዛላችሁ እንደሚል በአንተ ስር ሰደን ማደግ እንወዳለን። በአንተ ስር ሰደን ማደግ እንድንችል መንፈስ ቅዱስ እንዲያጠጣን መንፈስ ቅዱስ እንዲመግበን ጸልየን። እግዚአብሔር የዘላለም አምላክ ሆይ በዚህ ቃል ውስጥ አልፈ የእያንዳንዳችን ጥያቄ እንድትመልስ በፊትህ እንድታረጋጋን ተስፋ እንዳንቆርጥ የተስፋ አምላክ ከኛ ጋር እንድትሆን በንገፋም እንደማንጣል ተስፋ በእናመነታም ተስፋ እንደማንቆርጥ እንደማንወድቅ እንደማንጠፋ እንደማንጣል በዚህ ሁሉ ውስጥ አልፈን እንድትናገረን ጸልየን። ክፉ በሁሉ በዚህ አካባቢ ያለ የጠላት አሰራር
ቃልህን ሊነጥቁ የሚበሩ ወፎች አጋንንቶች መናፍስቶች በኢየሱስ ክርስቶስ ስም የታሰሩ ይሁኑ ቃልህን ባሪያ እንደሚገባ እንዲናገር በመንፈስ ቅዱስ ኃይልና ብቃት እንድታቆመው ጸለይን አቤቱ መንፈስንና ኃይልን በመግለጥ እንዲናገር ጸጋህ እንዲረዳው ጸለይን እግዚአብሔር የዘላለም አምላክ አብረህን ሁን በፍጹም ቅንነትና ታማኝነት በፊት እንድንቀመጥ እርዳ ስለምታጽናናን ስለምታናገረን የሚያነጻው የሚቀድሰው መንገድን የሚመራው ቃል በዚህ ስላለ ተመስገን በትእዛዝ መንገድ አቅንቼ እንድንሮጥ ልቤን አስፋው እንደሚል አቅንተን መሮጥ አንተን ያየ መሮጥ እንድንችል ልባችንን አስፋው ሁሉ ላንተ አሳልፈን ሰጠን ቅዱስ በሆነው በጌታ በኢየሱስ ክርስቶስ ስም ጸልይ አሜን እግዚአብሔር ይባርክ ሶሲን እግዚአብሔር እናመሰግናለን እንዳየነው የንባብ ክፍላችን ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 11 ያለው ክፍል ነው ለመግቢያ አንድ ነገር ላውራችሁ በአንድ ጽሑፍ ላይ የተገኘ ንባብ ነው አንድ አማኝ በአንድ ወቅት እንደ ነገ በእሳት ተቃጥሎ እንዲሞት ይፈረድበታል አማኝ ታዲያ እንደ ዛሬ በእሳት ተቃጥሎ ማለፍ ስሜቱ ምን ሊሆን ይችላል እስቲ ራሴን ልሞክር ልፈትሻለና የሻማ ብርሃን ለኩሶ ጣቱን ለሻማው ብርሃን ሰጠው ግን የገጠመው ነገር በጣም ከባድ ነው የእሳቱን ልብላቤ ወይም ንዝነዛ ስላልቻለ አይ ራሴን ለእሳት አሳልፌ መስጠት አልችልም ማለት ነው ስለዚህ ይቅርበኝ ብሎ ለራሱ ወሰነ የሚል ታሪክ አንበብኩ ታሪኩን በኋላ ጨርስላችኋለሁ አልችልም ያለው ተስፋ ቆርጦ ነው የእሳቱን ኃይል በጣቴ ሞክሬ መዝለቅ ካልቻልኩ የሚቀጥለውን እርምጃ ለመውሰድ አልችልም ወገኖች ተስፋ መቁረጥ የሰው ጣፈንታው ነው ተስፋ መቁረጥ ደግሞ ሰውን ከሰው አያበላልጥም ደረጃን ተመልክቶ አትክሮት ወይም አክብሮት አይሰጥም ለክበእምነት ጎዳና ላይ እንደሚድህ አዲስ ክርስቲያን የበሰለውን ክርስቲያን ተስፋ ይቆርጣል በእግዚአብሔር ቤት ረጅም ዘመን ያስቆጠረ ሰው ከአዲሱ ክርስቲያን ይልቅ ወይም ከአዲሱ አማኝ ይልቅ ተስፋ የሚቆርጥበት ጊዜ ከዛኛው ይልቅ እየበዛ ነው እንደውም ይላል አንድ እግዚአብሔር ሰው በሰው አንድ የእግዚአብሔር ሰው የበሰለ አገልጋይ በቅርቡ ወደ አገልግሎት ከመጣው አገልጋይ ይልቅ የበለጠ ተስፋ ቆራጭ ነው ብለው በጽሑፋቸው ላይ አስቀምጠዋል እንግዲህ ተስፋ በመቁረጥ ላይ ላለ ለእግዚአብሔር ሰው የሁለተኛ ቆሮንቶስ መልእክት አስፈላጊ መልእክት ነው ይህንን ጽሑፍ ያሰባሰብኩበት አንድ መጽሐፍ ሁለተኛ ቆሮንቶስን ያነበብኩ ጊዜ ልቤ ከተስፋ መቁረጥ እንዲወጣ እግዚአብሔር ረዳኝ ስለዚህ የቆሮንቶስ ሁለተኛ መልእክት በተለይ በአገልግሎት ለቆየ እግዚአብሔርን ስራ ሰራለው ለሚል እግዚአብሔርን ለሚያመልክ ህዝብ ትልቅ መልእክት ነው ወገኖች ዛሬም ሁላችን ተስፋ እንቆርጣለን ስለ ተስፋ መቁረጥ ላወራ ሳይሆን ሁላችንም ተስፋ በመቁረጥ ውስጥ መጽናናት እንዳለ ግን የእግዚአብሔር ቃል ምክር እንዳለን ለመግለጽ እንጂ ዋረን ደብሊው ወርዝቢ የሚባሉ አንድ ጸሐፊ አሉ ትልቅ ሰባኪ ናቸው አንድ በእንግሊዝ ሀገር ስለሚኖር ትልቅ ሰው ያወራሉ ይህ ሰው ዶክተር ሄነሪ ይባላል ለጉባኤያቸው እንዲህ ብለው ይናገራሉ እናንተ እንደምትገምቱት በህይወቴ ውስጥ አንዳች ውጣ ውረድ ያላጋጠመኝ ይመስላችኋል የሰመረ መንፈሳዊ ህይወት እንደመራሁና በፍትህት እንደምኖር ወይም በደስታ እንደምኖር
የተሟላ ህይወት እንደምኖር ትገምቱ ይሆን ብለው ይጠይቃሉ። ጨርሶ በህይወት ዘመኔ እንዲህ አይነት ትፍስህት ገጥሞኝ አያውቅም። እኔ ብዙውን ጊዜን ያሳለፍኩት በጉስቁልና ነው ይላሉ ዶክተር ሄነሪ። ስለዚህ እኔ ዓለሙ የጨለመብኝ ሰባኪ ነኝ ይላሉ። እንግዲህ ለአንድ ሰባኪ እንዲህ አይነት ወሬ አስደንጋጭ፣ መልእክቱን ለሚሰማ ሰው አስደንጋጭ ነው። ያሳዩን የሚፈልጉት ግን ሰው ደካማ መሆኑን ነው፣ አቅመ ቢስ መሆኑን ነው። የተስፋ አምላክ ተስፋን የሚሰጥ እግዚአብሔር ስላለ እንጂ ሰው ሁሉ በተስፋው ሞት ነው። እንግዲህ እኚህን ሰው ምን ያህል ተስፋ መቁረጥ የሚጎዳ ከሆነ እኔና እናንተንማ ምን ያህል ተስፋ መቁረጥ ሊያንገላታን እንደሚችል ልናስብ ይገባል። ሲጀምር እንዳልኩት ተስፋ መቁረጥ የሰዎችን የኑሮ ደረጃ ወይም ትልቅነት ተመልክቶ አክብሮት አይሰጥም። የትልቅ ሰው ነው ላክብረው አይልም። ሁሉም በተስፋ መቁረጥ ጣጣ ውስጥ ያልፋል። እንደውም ተስፋ መቁረጥ የበለጠ የሚያጠቃው የተሳካለትን ሰው ይመስላል። ምን ማለት ነው? ልክ ወደ ከፍታ የወጣ ሰው የመውደቅ አደጋው እንዲሁ የከፋ እንደሚመስል አይነት ማለት ነው። የተሳካለት ሰው ውጤታማ ሰው ለአደጋ የተጋለጠ ነው። ከዚህ የተነሳ ተስፋ መቁረጥ በህይወት ውስጥ ሁሉ ጊዜ ሊከሰት ይችላል። እዚህ ነው ሐዋርያው ጳውሎስ በዚህ ክፍል ላይ ቁጥር 8 ስለ ህይወታችን ተስፋ እስክንቆርጥ ድረስ ከአቅማችን በላይ ከብዶብን ነበር። ትልቁ ጳውሎስ ነው ይሄንን የሚለው። ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር። ቁጥር 8 ነው ይሄንን የሚያወራው። በዚህ መልእክት ውስጥ ከሚገኙት እንግዲያው ተስፋ መቁረጥ ካለ ማለት ነው። በዚህ መልእክት ውስጥ ከሚገኙት ቁልፍ ቃላት ውስጥ አንዱ መጽናናት የሚለው ቃል ነው። መጽናናት፣ ተስፋ መቁረጥ ካለ መጽናናት ያስፈልጋል ማለት ነው። ቃሉ ሲተረጎም ይረዳው ዘንድ ከአንድ ሰው አጠገብ ተጠርቶ መቆም ማለት ነው ማጽናናት ማለት። ይህን የመሰለ የመከራ ጫና ለሞት ጥግ ያደረሰው የሞት ጫና የሚመስል የመከራ ጫና የተሸከመው ጳውሎስ ለድል ያበቃው ሚስጥር ምንድነው ብለን ልንጠይቅ እንችላለን። ለድል ያበቃው ሚስጥር መጽናናቱ ነው። መጽናናቱ ደግሞ በአምላኩ ስለሆነ ነው። ስለዚህ የመጽናናቱ ማዕከል እግዚአብሔር ነው ማለት ነው። የብርታቱ ማዕከል እግዚአብሔር ነው ማለት ነው። እንግዲህ በዚህ በንባብ ክፍላችን ውስጥ ጳውሎስ ከራሱ አስቸጋሪ ልምምድ ውስጥ እንዴት በእግዚአብሔር መጽናናት እንደሚገኝ 3 ቁም ነገሮችን ያስተዋውቀናል በዚህ 11 ቁጥር ውስጥ። አንደኛው ቁጥር መጽናናት እንድትችል መጀመሪያ ልታቀው የሚገባ ነገር ቢኖር አንዱ እግዚአብሔር ላንተ ማን መሆኑን ማወቅ ይገባል። እግዚአብሔር ላንተ ማን ነው? እግዚአብሔር ላንተ ማን መሆኑን ስታውቅ ተጽናንተህ ራስህን ታገኘዋለህ ነው የሚለው። ለዚህ ይመስለኛል ቁጥር 2 እና 3 ላይ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁን ካለ በኋላ የርህራሄ አባት የመጽናናት ሁሉ አምላክ የሆነው ጌታችን ኢየሱስ ክርስቶስ አምላክ ይባረክ ይላል። የርህራሄ አባት የመጽናናት ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክ ይባረክ። ሲጀምር እግዚአብሔርን በማመስገን ነው። ምስጋና ለእግዚአብሔር በመስጠት ከተስፋ መቁረጡ ባሻገር ምስጋና የሚገባው እግዚአብሔር እንዳለ በመግለጽ ነው የጀመረው። ምስጋና
ተስፋ ለቆረጠው ሰው በጭንቀት ውስጥ ላለው ሰው ድል የማግኛ አስፈላጊ መንገድ ነው ምስጋና። መከራም እንደሚያልፍ የጊዜውም ሐዘን ቅድም የዘመርነው መዝሙር መከራም እንደሚያልፍ ስለዚህ ምስጋና ብለን የዘመርነው ምናልባት እግዚአብሔር ቢረዳ መጨረሻ ላይ ከናቲ ጋር እንዘምረዋለን ብዬ ተስፋ አደርጋለሁ። ምስጋና ካመሰገነ በኋላ ግን አንደኛ ያነሳው ሐሳብ አምላክ ነውና አመስግኑት ይላል። አምላክ ነውና አመስግኑት። በኤፌሶን መልእክት በመንፈሳዊ በረከት በሰማያዊ ስፍራ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ብሎ ኤፌሶን ምዕራፍ 1 ቁጥር 1 ላይ ሲናገር እናየዋለን። በቆሮንቶስ መልእክት ግን ስለ ሰማያዊው ስለ ዘላለሙ በረከት ሳይሆን በጊዜው እዛው ከነበሩበት ሁኔታ ጋር ባለ በረከት ይናገራል። ማምለጥ ከመከራ መሸሽ የጌታችን የኢየሱስ ክርስቶስ አባት ነውና አመስግኑት። የጌታችን የኢየሱስ ክርስቶስ አባት ነው ሲል እኛም ከእግዚአብሔር አባት ብለን የምንጠራበትን የልጁን መንፈስ መቀበላችንን መጽሐፍ ቅዱስ ይናገራል። ስለዚህ የጌታችን ኢየሱስ ክርስቶስ አምላክና አባት የኛም አባት ነው ምክንያቱም በልጁ በኩል ይህንን መንፈስ ስለተቀበልን። ስለዚህ ልናቀው የሚገባ አንደኛው እግዚአብሔር አባት መሆኑን ነው። አባት ብለን የምንጠራው እኛ ልጆቹ ስንሆን በፊቱ ልንቀርብበት የምንችልበት ጸጋ የተሰጠን የእግዚአብሔር ምርጦች ነን ማለት ነው። የጌታ ኢየሱስ ክርስቶስ አምላክና አባት ስለሆነ እኛንም በልጁ በኩል ስለሚያየን ለልጁ ባለው ራእይ በልጁ ባለው ፍቅር ስለሚያየን እግዚአብሔር አባታችን ነው ብለን ስንል ልዩ ነው ማለት ነው። ዮሐንስ ወንጌል 17:26 በጌታ በኢየሱስ ክርስቶስ ጸሎት ውስጥ የተገለጠው ሐሳብ ይኸው ነው። ለኔ ያለ ፍቅር በእነርሱ እንዲሆን እኔም በእነርሱ እንድሆን አንተን እንዲያውቁ አድርጌያለሁ እንዲያውቁም አደርጋለሁ። ለኔ ያለ ፍቅር ለእነርሱም እንዲሆን እኔም በእነርሱ ኤፌሶን 1:6 በውድ ልጁ ተቀባይነት አግኝተናል ሲለን ሮሜ ምዕራፍ 1 ቁጥር 7 በእግዚአብሔር የተወደድን መሆናችንን ይነግረናል። ቆላሲስ ምዕራፍ 1 ቁጥር 13 የፍቅሩ ልጅ መንግስት ብሎ ነው የሚናገረው። ስለዚህ የዚህ የፍቅሩ ልጅ መንግስት ዜጎች ነን። ከዚህ የተነሳ ለአብ ውድ ልጆቹ ነን ብሎ ነው የሚለው። ወገኖች መጽናናት እንድንችል ማን መሆናችንን ማሰብ። ሰው መጽናናት የሚችለው እግዚአብሔር ለሱ ማን መሆኑን ሲያውቅ ነው። እግዚአብሔር አባቴ ነው። መጽናናት የሚያስችለን እግዚአብሔር አባታችን ስለሆነ እንጂ አቅም ስላለን ጥበብ ስላለን ችሎታ ስላለን መከራን የሚቋቋም አቅም የለንም ማለት ነው። ለእሳት ፍተሻም ብንሄድ የሚችል አቅም የለንም። ስለዚህ መሸሽ ነው አቅማችን እግዚአብሔር ነው። ምክንያቱም እግዚአብሔር አባታችን ነውና የምህረት አባት ነውና አመስግኑት ይላል። በነገራችሁ ላይ ለአይሁድ ሰዎች አባት ማለት ምንጭ ማለት ነው። ምንጭ ማለት ነው። መገኛ ምንጭ። ውሸት ከሰይጣን ስለሚወጣ ሰይጣን የውሸት አባት ተባለ። የውሸት ምንጭ ነው ማለት ነው። እግዚአብሔር ምህረት ስለሚገኝ እግዚአብሔር የምህረት አባት ተብሏል። የምህረት ምንጭ ነው። ምህረት ከእግዚአብሔር እንጂ ሌላ ከማንም አይገኝም። እግዚአብሔር ላንተ ማን እንደሆነ አስብ። የመጽናናት ሁሉ አምላክ ስለሆነ አመስግኑት። ምናልባት ዋናው ርዕሳችን ይሄ ይመስለኛል።
ምናልባት መጽናናት ወይም ዳረጎት ተመሳሳይ ቃል ይመስላሉ። ዳረጎት አንዳንድ ጊዜ ሰዎች ሲሳሳቱ ድጎማ አድርገው ሊወስዱት ይችላሉ። መጽናናት የሚለው ቃል በዚህ 11 ቁጥር ውስጥ 10 ጊዜ ተጠቅሶ እናገኘዋለን። አሁን ሁላችሁ ወደ መጽሐፍ ቅዱስ ሄዳችሁ ቁጥር እንደምትጀምሩ ተስፋ አደርጋለሁ። እሱም ቤት ቁጠሩት። 10 ጊዜ ግን ተጽፏል። እኔ ስለቆጠርኩት ካመናችሁኝ ስሙኝ። እንድታነቡ ላበረታታችሁ እንጂ እሱ ዋና አስፈላጊ ነገር አይደለም። ስለምታምኑኝም ስለሆነ መድረክ ላይ አቆማችሁኝ ጌታ ይባርካችሁ። ለዚህ ጥርጣሬ የለኝም። 10 ጊዜ ተጠቅሷል። ምን ያህል አስፈላጊ ቃል እንደሆነ ማየት እንችላለን። ስለ መጽናናት ስናስብ ምናልባት እንደ ርህራሄ ብቻ አድርገን ልንቆጥረው አይገባም። ርህራሄና መጽናናት ብዙ ጊዜ ተመሳሳይ ሐሳብ ይመስላሉ። ርህራሄ ከማበረታታት የላቀ አገልግሎቱ ሊያዝንልን ወይም ደግሞ ሊያሳንፈንም ይችላል። ርህራሄ መጽናናት ግን የሚያሳንፈን አይደለም። መከራ ውስጥ እንደቆምን አብሮን የሚቆም ማለት ነው መጽናናት ማለት። እግዚአብሔር አምላክ የመጽናናት ሁሉ አምላክ እንጂ አእምሯችን ለተጨነቀበት ነገር ለማዘናጋት ጣፋጭ ከረሜላ እንደሚሰጥና ወይም አሻንጉሊት ሰጥቶ እንደሚያባብል ሸንጋይ አባት አይደለም። መከራ ውስጥ ካለን መከራው ተስፋ ስለሚያስቆርጠን ተስፋ እንዳንቆርጥ አብሮን የሚቆም እግዚአብሔር ነው። የርህራሄ የመጽናናት አምላክ አብሮ የሚቆም ምን ማለት ነው? የሚያባብለን ሳይሆን ይልቅ መከራችንን ተጋፍጠን በድል እንድንወጣ በልባችን ውስጥ ብርታትን የሚያድለን እግዚአብሔር ነው። የመጽናናት ሁሉ አምላክ። ቅድም እንዳልኳችሁ መጽናናት ማለት አንድን ሰው ቀረብ ብሎ መርዳት ወይም አጠገቡ መቆም ማለት ነው። ከተገፋ ሰው፣ ከወንጀለኛ ሰው፣ ከአጥፊ ሰው፣ ከተማረከ ሰው ወይም ከተጨነቀ ሰው ጋር አብሮ መቆም በጣም ከባድ ነገር ነው። ምናልባት ይህ ቃል በዮሐንስ ወንጌል ውስጥ ከምዕራፍ 14 እስከ 16 ድረስ ስለ መንፈስ ቅዱስ የተሰጠ ቃል ነው። አጽናኙ መንፈስ ቅዱስ ይመጣል፣ እኔ ብሄድ ይሻላችኋል ብሎ ጌታ ኢየሱስ ክርስቶስ እንደተናገረ ሁላችን ልብ እንላለን። በተለይ ከ15 እስከ 18 ቁጥር 3 ቁጥር ላንብብላችሁ። የዮሐንስ ወንጌል ምዕራፍ 14 ከ15 እስከ 18 ብትወዱኝ ትእዛዜን ትጠብቃላችሁ። እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። እርሱ የእውነት መንፈስ ነው። ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚሆን በውስጣችሁ ስለሚሆን ታውቁታላችሁ። ወላጅ እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ከጥቂት ጊዜ በኋላ ዓለም ከቶ አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ስለሆኑ እናንተም ሕያዋን ትሆናላችሁ። ንባቡን መቀጠል ትችላላችሁ። 3ቱንም ምዕራፍ በዚህ መልክ ካነበበ ጌታ ኢየሱስ ክርስቶስ ሲሄድ አብሯቸው ሊሆን እንዲችል የተሰጣቸው መንፈስ ቅዱስ ነው። እግዚአብሔር ነው። አጽናኝ መንፈስ ቅዱስ። ምናልባት ጌታ ኢየሱስ ክርስቶስ በሞት ካለፈ ከጥቂት ጊዜ በኋላ ወይም በሞት ያለፈ ባለበት ጊዜ ሁሉ ለደቀ መዛሙርቱ ያ ጊዜ በጣም ከባድ ነው። ዓለም በጌታ በኢየሱስ ክርስቶስ ላይ የጨከነችበት ጊዜ ነው። ደግ መምህር፣
ሩሩ መምህር ትሁት መምህር ላይ የጨከነችበት ጊዜ ነው። ለነሱ ትልቅ ፈተና ነው። በደጉ መምህር ላይ የሚያል ከጨከኑ በነሱ ላይ ምን ሊመጣ እንደሚችል ሲያስቡት የሚያስጨንቅ ነገር ነው። ተስፋ ያስቆርጣል። የሚቀጥለው ህይወት ጉዟቸው ምን ሊሆን እንደሚችል ማሰብ በጣም ይዘገንናል። ያኔ አብሯቸው የሚቆም መንፈስ ቅዱስ ብቻ ነው። እሱ የእውነት መንፈስ ነው። እሱ አብሯችሁ ነው የሚሆነው። በመከራ ጎርፍ በተከበቡበት በዚያ ጊዜ አብሯችሁ ሊቆም የሚችል መንፈስ ቅዱስ ብቻ ነው። ማንም የለም። ምናልባት ይሄንን ከራሱ ከጌታቸው ማስተዋል ይችላሉ። ሁሉ ሸሹ። በማህበራዊ ድረገጽ ላይ አንድ ነገር አየሁ፣ ገርሞኛል። በፊሊፒንስ ከተማ ጎርፍ ነው ምንድነው ያጠቃት ያለበት ጊዜ ነው አሁንና በጎርፍ መሃል ውስጥ ሆነው ያው የአምልኮ ቦታቸው ልክ እንደዚህ ውሃ ሞልቶታል። ከጉልበታቸው እንደውም ከፍ ያለ ይመስለኛል የውሃው ኃይል። በጽናት ቆመው ግን ምስጋና ዝማሬ ይዘምራሉ። እሱ ነው ፎቶግራፍ የላኩት ማህበራዊ ድረገጽ ላይ። ይህንን ከማስተዋል በላይ የሆነ ነገር ስናይ ምናልባት ተመልካች ተጃጅለው ይሆን ብሎ ሊያስብ ይችላል። እግዚአብሔርን ለሚያሳው ግን ምስጢሩ አንድ ነው። እርሱም እግዚአብሔር ከልጆቹ ጋር ነው። በዛ ጎርፍ ውስጥ በድል ቆመዋል፣ ይዘምራሉ፣ እግዚአብሔርን ያመልካሉ። አማራጭ የላቸው። የሚያጽናናው ጌታ አብሯቸው ስላለ የመጽናናት ሁሉ አምላክ በጭንቅ ጊዜ በመከራ ጊዜ መከራ ወዲና ወዲ ሰዎችን በሚያራውጥበት ጊዜ ጸንቶ መቆም የሚችል አምላክን የሚያውቅ እግዚአብሔር ላንተ ማን መሆኑን ገርሞኛል። የፊሊፒንስ ክርስቲያኖች በጣም አስገርመውኛል። ምክንያቱም ጎርፍ አንድ ጊዜ አቃለው ነው። እና አዲስ አበባ የነበርኩበት ቀበሌው ወንዝ ዳር ያን ጊዜ ደግሞ እስከ 6 ሰዓት ላፊ እስካለበት ሰዓት ጥበቃ ተመድበን ዛል ጎረምሳ የነበርኩበት ጊዜ እና ወንዙ አንድ ጊዜ ክረምት ስለሆነ ያው በነገራችን ላይ ኢትዮጵያ የጎርፍ ሀገር ናት አለው አንድ የውሃ ሰው ናቸው። ውሃ ያለባት ሀገር ሳትሆን ኢትዮጵያ የጎርፍ ሀገር ናት። በቃ ጎርፍ ነው ያለውና እሱን መገደብ ካልቻላችሁ ምንም ጥቅም የለውም ሲሉ ሰምቻለሁና ያው ክረምት ላይ ነገራችን በሙሉ በጎርፍ እንትን ይላል። እንደውም አንድ ዘመን ጎርፍ አስወጋጅ ኮሚቴ ሁሉ ተቋቁሞ ነበር አይደል? እና የኛ ቀበሌ ሞላ እና ቀበሌው ከውሃው ወለል ከፍ ይላል፣ ደረጃው ከፍ ይላል እና በደረጃ ወጥተን ወደ ክፍል ውስጥ የምንገባው እና ያ ደረጃ ሞላ። ወንዙ መጥቶ ማለት ነው። የተሰጠኝን ኃላፊነት ተውኩና በውሃ ውስጥ ወረድኩና ተናንኩና መታገስ አልቻልኩም እና ከሱ ከቀበሌው ወጥቼ ዳገቱን እስከወጣ ድረስ ያው ውሃው ብዙ ነበር። ግን የነበረው የልብ ምቴ ምን ያህል እንደነበር ልነግራችሁ አልችልም። ጭንቅ ነበር። ሰው ማምለጥ በሚችልበት አጋጣሚ ማምለጥ ሳይሆን የሚያስፈልገው እግዚአብሔርን ማምለክ ነው ብሎ መቆም ግን አስገርሞኛል። ያ ታሪክ ስላለኝ ገርሞኝ ነው የተመለከትኳቸው። ሚስተር ለካንቲያም የመጽናናት ሁሉ አምላክ አብራቸው መንፈስ ቅዱስ አለ። እንኳን የውሃ ማዕበል አይደለም የህይወት ማዕበል የትኛውም ያህል ቢያናውጣቸው መንፈስ ቅዱስ ካለ እነሱ ቆመው መሄድ ይችላሉ። እግዚአብሔርን ማምለክ ይችላሉ። መከራን መቋቋም ይችላሉ። ወገኖች ዛሬም ቢሆን እግዚአብሔር በመንፈሱና በቃሉ አማካኝነት ያጽናናናል። አንዳንድ ጊዜ ደግሞ እግዚአብሔር እኛን ለማጽናናት
የተጽናኑ ሰዎችን ሊጠቀም ይችላል። ለምሳሌ በርናባስ እስራኤል በረሃብ በተጠቁበት ጊዜ ንብረቱን ሁሉ ሸጦ ያሱ ተጠቀሙበት ብሏቸው ሄደ። እንደው ምን ስም ሰጡት ይባላል? የመጽናናት ልጅ። በቃ ተጽናንተውበታልና ከሱ በኋላ በሐዋርያነት ጉዞ ሲቀጥል በርናባስ ብለው ሰየሙት ይላል። የመጽናናት ልጅ ማለት ነው። ወገኖች ለሰው መጽናናት ምክንያት ሆነን በርናባስ ብንባል ትልቅ ስም አይደል? እግዚአብሔር ሰዎችን አሉት ማለት ነው። መንፈስ ቅዱስ የነካቸው አብሯቸው የሆነ የረዳቸው ሰዎች ተጽናንተው ለሌላው የመጽናናት ምክንያት ናቸው። ቅድም ያነሳሁላችሁ ጸሐፊ ዋረን ወርዝቤንድ ይላሉ ከአስቸጋሪ ሁኔታዎች የተነሳ ተስፋ በቆረጥህ ጊዜ ወደ ራስህና ወደ ስሜቶች ከመመልከት ወይም ዙሪያህን በከበቡ ችግሮች ላይ ማተኮር ቀላል ነው። ዳሩ ግን ልንወስደው የሚገባው እርምጃ በእምነት አቅንተን ጌታን ማየት፣ እግዚአብሔር እንዲረዳን ወደ እግዚአብሔር ማቅናት ይጠበቅብናል። ይህም ብቻ ሳይሆን ከጎናችንም እንደቆመ በእምነት መረዳት አለብን ብለው ይላሉ። መጽሐፍ ቅዱስ በአንድ መስመር እንዲህ ይላል፣ ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። መዝሙር 121 ቁጥር 1 እና 2። በመከራ ጊዜ እግዚአብሔር ብቻ ነው። ሁለተኛው ነጥቡ እግዚአብሔር ማን እንደሆነ ላንተ ማን እንደሆነ አስብ አንደኛው ነጥብ ሲሆን ሁለተኛው ነጥቡ እግዚአብሔር ምን እንዳደረገልህ አስብ ነው የሚለው። እዚህ ላይ የተጻፈ ሐሳብ ነው። ቁጥር 4 ላይና ከቁጥር 8 እስከ 11 ያለውን ሐሳብ ላንብብላችሁ። እኛ ራሳችን ከእግዚአብሔር በተቀበልነው መጽናናት በመከራ ያሉትን ማጽናናት እንድንችል እርሱ በመከራችን ሁሉ ያጽናናናል። አንደኛው ሐሳብ ከ8 በኋላ ደግሞ ወንድሞች ሆይ በእስያ ስለደረሰብን መከራ እንድታውቁ እንወዳለን። በሕይወት ለመኖር እንኳን ተስፋ እስከምንቆርጥ ድረስ ከአቅማችን በላይ ከብዶን ነበር። በእርግጥ የሞት ፍርድ እንደተፈረደብን ይሰማን ነበር። የሚሆነው ሙታንን በሚያስነሳ በእግዚአብሔር እንድንታመን እንጂ በራሳችን እንደማንታመን ነው ይላል። መከራ እግዚአብሔር ያደረገልህን አስብ በመከራ ጊዜ። በነገራችሁ ላይ መከራ አሁንም ቃል ተርጉም ጠባብ፣ የታሰረ፣ የተወጠረ የሚል ትርጉም ይሰጣል። መወጠር ታውቃላችሁ? በዚህኛው ድሮ በጉርምስና ግላዲያተር የሚል ፊልም አይ ነበርና አንበሶች ወይም ፈረሶች በዚህ ወጥረው ይዙታል። ያንን ታግሎ የሚያስቀር አቅም ነው የሚያሳየው። ወገኖች በቀላል ነገር መወጠርም በጣም ከባድ ነው፣ እንኳን በዚህ በከበደ ነገር ብቻ መወጠር። መከራ ማለት እሱ ነው። ወይ ጠባብ ማለት ነው። ጠባብ ነገር አያላውስም እንኳን ልጆኜ በጣም የምፈራ የነበረው ነገር ምንድነው? ሞት ነው። ደግሞ ከሞቱ የሚያስፈራኝ ምን እንደሆነ ታውቃላችሁ? ጠባብ ሳጥን ውስጥ አጋድሞኝ ትንፋሽ ሲያጥረኝ ጠባብ ነው። ገብታችኋል? ጠባብ ነው። ወይ ቱቦ ታውቃላችኋል? ቱቦ ውስጥ ገብታችሁ ወዲህና ወዲህ መላወስ ቢያቅታችሁ እንደማለት መከራ ማለት እሱ ነው። በነገራችሁ ላይ
የህይወት አጣብቂኝ ማለት ነው መከራ። የታሰረም ሲሆን ክልል አለው ከዚህ አትወጣም ተብሎ በቃ የሚፈልገው ነፃነቱ ብዙም ቢሆን በቃ በዛች ውስጥ ነው ያለው። ምን እንዳደረገልን አስብ። ልብ በሉ። በዚህ ሁኔታ ውስጥ ላለ ሰው እግዚአብሔር ያደረገለትን ማሰብ ትልቁ ነገሩ ነው። ሐዋርያው ዙሪያውን በአስቸጋሪ ሁኔታዎች እንደተከበበ ስለተሰማው ማየት የሚችለው አንዱን እግዚአብሔርን ብቻ ነው። አንድ አምላኩን ብቻ ነው። በእውነት ሰብአዊ ሰዎች በመሆናችን ለችግር ስለተጋለጥን ብቻ የምንታገሳቸው አንዳንድ መከራዎች ሊኖሩ ይችላሉ። ዳሩ ግን የእግዚአብሔር ሕዝብ ስለሆነ እርሱን ለማገልገል በመፈለጋችን የምንቀበላቸው ሌሎቹ መከራዎች ግን ልንቋቋማቸው አንችልም። በጣም ከባዶች ናቸው። ልብ በሉ። በእርግጥ የሞት ፍርድ እንደደረሰብን ይሰማን ነበር። በቃ እንሞታለን ብለን አስበን ነበር። እንደውም ባጭሩ ሞተናል ነው የሚለው። የትንሣኤ አምላክ ከሞት የማስነሳት ያህል አስነሳን እንጂ እኛማ በተስፋ መቁረጥ ከመከራው ስጋት የተነሳ ሞተናል ነው የሚለው። ስለዚህ እዚህ ጋር እግዚአብሔር ከመከራችን እኛን ለማውጣት ተአምር ነው የሰራው ነው። በሌላ አነጋገር ልብ በሉ። መተናፈሻ በሌለበት በውጥረት ውስጥ በተወሰነ ክልል ውስጥ ታጥረን ባለንበት መከራ ውስጥ የሚደርስ እግዚአብሔር ብቻ ነው። ሲደርስም በተአምራት ነው የሚያገኘን ማለት ነው። ይሄ ጌታ ኢየሱስ ክርስቶስን ከሞት ያስነሳው መንፈስ ነው ብሎ ነው የሚናገረው። ልብ በሉ። ጌታ ኢየሱስ ክርስቶስ በሲኦል በወረደ ጊዜ ነው የሚለናል መጽሐፍ ቅዱስ መንፈስ ቅዱስ ከሞት አስነሳው ብሎ ይላል። ይህ ትልቅ ተአምር ነው። ስለዚህ እኛ በመከራ በህይወት እያለን በመከራ የሞትነውን እንኳን በሱ አይነት ተአምር ነው ያገኘን። ስለዚህ ከእግዚአብሔር በስተቀር ሌላ ተስፋ እንደሌለን ተስፋችንም እሱ ብቻ እንደሆነ እሱ ብቻ እንዳለን አውቀናል ነው። እሱን ወቅ ነው። ከስንት ነገር አለፋችሁ ብሎ የሚለን ወገኖች መከራ ለአማኙ መለኮታዊ ቀጠሮ ነው ያለው። ምናልባት እንደ እድል ወይም እንደ ዕጣ ፈንታ ልንቆጥረው እንችላለን። ማንም ሰው ደግሞ ዕጣ ፈንታውን ወይም እድሉን ሊቆጣጠረው አይችልም። ይሄንን ሊቆጣጠር የሚችል አንዱና ትልቁ እግዚአብሔር ብቻ ነው። በአጋጣሚ ወደኛ የሚመጣ የለም። እኛ ጋር በፕሮግራም ይመጣል። በእግዚአብሔር ቀጠሮ ይመጣል። ወገኖች ሁኔታዎችን ሊቆጣጠር ለሚችል ለእግዚአብሔር ራሳችንን ከመስጠት ውጪ ሌላ አማራጭ የለም። ራሳችንን እንድንሰጥ ያደረገን ደግሞ ቀድሞ ራሳችንን በሰጠንበት መንገድ እግዚአብሔር እኛን ታድጎን አይተናልና ሁኔታ የሚቆጣጠር እግዚአብሔር አለ። ለዚህ ነው እኛ በእርሱ ከመታመን በቀር ሌላ አማራጭ የለንም። ከዚህ የተነሳ በእርሱ እርዳታ ሁኔታዎችን ልናሸንፍ እንችላለን። እንደ ፊልጵስዩስ ሰዎች ውሃው መሃል መቆም እንችላለን። ችግር መሃል መቆም እንችላለን። መቆም ብቻ አይደለም፣ ችግር መሃል ቆመን እናዜማለን። ወንድሞች ሆይ በእስያ ስለደረሰብን መከራ እንድታውቁ እንወዳለን። በህይወት ለመኖር እንኳን ተስፋ እስክንቆርጥ ድረስ ከአቅማችን በላይ የሆነ መከራ ደርሶብን ነበር። እግዚአብሔር የጳውሎስን አቅም ያውቃል። ምናልባት አብረውት የነበሩትን የሥራ ተባባሪዎችን አቅም ያውቃል። ስለሚያውቅም ሁኔታዎችን ተቆጣጥሯል። ምክንያቱም ከዚህ ነገር በኋላ ወጥቶ አሁን እናንተን ለማጽናናት አቅም አገኘው ነው የሚላቸው። እግዚአብሔር
አጽናናን ብለን ስንል ያጽናናላን ብለን ስንል መከራችንን እንድንሸከም አቅም ይሰጠናል። ምክንያቱም መከራችን ለኛ ትልቅ ትምህርት ቤታችን ትልቅ የህይወታችን ገጽታ ነው። መጀመሪያ እግዚአብሔር ለኛ የሚያሳየን ምን ያህል ደካማ መሆናችንን በራሳችን ምንም ማድረግ አለመቻላችንን ነው። ምናልባት ራሳችንን ከጳውሎስ ጋር እንኳን ልናወዳድር ብንሞክር ጳውሎስ በመከራ ማለፍ ልምድ ያለው ሰው ነው። ግን እዚህ ጋር ሞተናል። በቃ ሞትን መከራው ያን ያህል ከባድ ነበር። ልምዱ አዳዲስ ፈተናዎችን ወይም አዳዲስ ችግሮችን ሊቋቋም እንዲችል አቅም አልፈጠረለትም። እግዚአብሔር ግን በስጦታችን ወይም በችሎታዎቻችን ወይም በልምዳችን አይደለም ወይም ባሉን በእነዚህ ብቃቶቻችን ሳይሆን በእርሱ እንድንታመን ይፈልጋል። ምናልባት እኔና እናንተ በራስ የመተማመን ስሜት ተሰምቶን ከጠላት ጋር ስንጋጠም ራሳችንን ብናገኝ ምናልባት ውጤቱ ሽንፈት ይሆናል። ምናልባት ጳውሎስ ምን ለማለት ፈልጎ እንዳይሆን ባላቅም ስደክም ያን ጊዜ ኃይለኛ ነኝ ብሎኛል። ስሸነፍ ያን ጊዜ ኃይለኛ ነኝ። ስሸነፍ ኃይለኛ የሆንኩት ብርቱ የሆነው እግዚአብሔር በእኔ ሽንፈት ውስጥ ይገለጣል። እኔ ስደክም አቃተኝ ስል አልቻልኩም ስል የሚረዳኝ እግዚአብሔር ከኔ ጋር አለና ያን ጊዜ ብርቱ ሆናለሁ። ወገኖች ማሸነፍ መብለጥ አልፎ መሄድ በህይወታችን ውስጥ ድል ማግኘት ወደን ቢሆን ለታላቁ እግዚአብሔር እጅ መስጠት ነው። በእምነት ልባችንን ለሱ መተው ነው የሚገባል። ወገኖች መከራ ተፈታ እድል በእግዚአብሔር ቀጠሮ የሚመጣ ታሪክ ነው። ተሸሽቶ ውጤት አይመጣም። የእግዚአብሔርን የማዳን እጅ በጭንቅ ጊዜ የእግዚአብሔርን የማዳን እጅ እርዳታ በሚያስፈልግ ጊዜ የእግዚአብሔርን የመጠበቅ እጅ በዚሁ ጭንቅ ጊዜ ልንሻ ይገባል። እግዚአብሔርን ስናስብ እግዚአብሔር ለኔ ምን አደረገልኝ ብለን ስናስብ ያደረገልን ነገር አሁን በህይወታችን ለሚሆነው ነገር ትልቅ አቅም ይሆናል። ቀደም ብሎ አንድ መዝሙር ዘመርን። አቤኔዘር የእግዚአብሔር እርዳታ አቤኔዘር ፈጥኖ ደርሶልናል። አቤኔዘር ትላንት ያደረገው ለዛሬው እምነት ሆኖልናል። ትላንት ያደረገው ለዛሬው እምነት ሆኖልናል። ድንቅ መልእክት ያለው መዝሙር ነው። እግዚአብሔር ረዳን ማለታችን አቤኔዘር ስለ እግዚአብሔር እርዳታ ማለታችን አይደል? መጽሐፉ እንደሚነግረን ምናልባት ስለ መከራ ስናስብ መጽሐፍ ቅዱስ የተለያዩ የመከራ አይነቶችን ሊያስተዋውቀን ይችላል። ሁሉንም በመከራ ውስጥ የሚያድንበት መንገድ የተለያየ ሊሆን ይችላል። ለምሳሌ እንደ ጴጥሮስ ከመከራ መዳን ወይም ከእስር ማምለጥ፣ እንደ ያዕቆብ ደግሞ በሰይፍ ከመከራው መሰወር ማዳን። እግዚአብሔር ማዳኑን የገለጠው ለጳውሎስ እምነት ለቆሮንቶስ ሰዎች ጸሎት ምላሽ በመስጠት እንደነበረም ልብ እንላለን። ምናልባት የያዕቆብ ነገር የማይዋጥ ይመስላል አይደል? አንድ ጊዜ በሕክምና ምክንያት ረጅም ጊዜ ሆስፒታል አሳለፍንና ባለቤቴን ከሸኘው በኋላ አንድ ሰው ሊያጽናኑን ሲመጡ ያሉን ከላንድ ነው። ከእንግዲህ ፈተናው ያንተ ነው ሸዋ፣ እሷ አረፈች አሉ። በቃ ሰው ሞተ ብለን ስናስብኛ ከኛ መለየቱን ነው የምናስበው። ግን ረፍት አይደል መጽሐፍ ቅዱስ የሚለው ረፍት ነው። ስለዚህ ሰው እግዚአብሔር ሊያሳርፈው ሲፈልግ
ይሰውረዋል ማለት ነው። ለምን እንዴት እሱን እግዚአብሔር ነው የሚመልሰው። ግን በዚህኛውም ሆነ በዚያኛው መንገድ የእግዚአብሔር ታምራዊ መንገድ ይገለጣል። የማጽናናቱ አቅም ይገለጣል። ስለዚህ ጳውሎስ የዳነበትን መንገድና የቆሮንቶስ ቤተክርስቲያን ሰዎች የጸለዩበትን ሁኔታ እዚሁ ክፍል ላይ ሲነግረን መዝሙር 34 ቁጥር 6 ላይ ይህ ችግረኛ ጮኸ እግዚአብሔርም ሰማው ከመከራው ሁሉ አዳነው የሚል ቃል እናነባለን። ቁጥር 11 ላይ እግዚአብሔር በመከራችን ይከብራል። እናንተ በጸሎታችሁ ደግፉን። በብዙዎች ጸሎት ስለተሰጠው ስጦታ ብዙ ሰዎች ስለኛ ምስጋና ያቀርባሉ ብለው ይላል። እናንተ ጸልያችሁ በእናንተ ጸሎት ምክንያት እኛ ተሰጠን ማለት ምንድነው? ተጽናንተን ተገኘን። ምንም መሰረት አድርገን ይህ ችግረኛ ጮኸ እግዚአብሔርም ሰማው የተባለው ቃል በእኛም ሕይወት ተፈጽሞ አየን። ወገኖች ዛሬም በእኛ ሕይወት ውስጥ ይህ እውነት ሊሆን ይገባል። ከዚህ የተነሳ ብዙዎች ስለኛ የምስጋና ዝማሬ ለእግዚአብሔር ያቀርባሉ። ሶስተኛው ሐሳብ እግዚአብሔር በእናንተ በኩል ምን እንዳደረገ እግዚአብሔር ማን እንደሆነ ማወቅ፣ ሁለተኛ ምን እንዳደረገልህ ማወቅ፣ ሶስተኛው ደግሞ በአንተ በኩል ምን እንዳደረገ ወቅ ነው የሚለው ቁጥር 4 ጀምሮ ላንብብ። እኛ ራሳችን ከእግዚአብሔር የተቀበልነው መጽናናት በመከራ ያሉትን ማጽናናት እንድንችል እርሱ በመከራችን ሁሉ ያጽናናናል። የክርስቶስ ስቃይ በእኛ ላይ የመብዛቱን ያህል መጽናናታችንም በክርስቶስ በኩል ይበዛልና መከራ ብንቀበል ስለናንተ መጽናናትና መዳን ነው። በእንጽናና እኛ የተቀበልነው መከራ በመቀበል በትዕግስት እንድትጸኑ ስለናንተ መጽናናት ነው። ስለናንተ ያለን ተስፋ ጽኑ ነው። ምክንያቱም በመከራችን እንደተካፈላችሁ ሁሉ በመጽናናታችንም እንደምትካፈሉ እናውቃለን። በመከራ ጊዜ ብዙዎች ስለራሳችን ብቻ ሳይሆን ስለሌሎች ማሰብ ይገባናል። ሐዋርያው ጳውሎስ ይህንን ያስባል። ብዙ ጊዜ ብዙ ሰዎች በመከራ ጊዜ ስለራሳቸው ብቻ እንጂ ስለሌሎች ማሰብን ይዘነጋሉ። ወገኖች እኛ የእግዚአብሔር የምህረት ማስተላለፊያ ቧንቧዎች ነን። ምን በመሆን ለሌሎች መጽናናት ምክንያት በመሆን ተጽናንተን መጽናናትን ማጽናናት ከቻለን መከራዎች የሚመጡበት አንደኛው ምክንያት እኔና እናንተ ሌሎችን ለማጽናናትና ለማበረታታት የበረከት ቧንቧዎች እንድንሆን እንጂ እግዚአብሔር ልጆቹን የማሰቃየት ልምድ የለውም፣ ፈቃድ የለውም፣ ስሜት የለውም። ግን በርትተን እንድናበረታ ቆመን እንድናቆም እግዚአብሔር ስለሚፈልግ እኛን የበረከት ምንጭ ሊያደርገን በመከራ ያሳልፈናል። ሐዋርያው የእግዚአብሔርን መጽናናት ለማጋራት የግድ ተመሳሳይ መከራዎችን ማለፍ የለበትም። ትልቁ ነገር ከእግዚአብሔር መጽናናትን ካገኘን ሌሎች በመከራቸው በየትኛውም መከራ ውስጥ ይለፉ ለመጽናናታቸው ምክንያት ልንሆን ይገባል። አንዳንድ ጊዜ ምናልባት ተመሳሳይ ችግሮችን አብረን ልናሳልፍ እንችላለን በተለያየ ምክንያት። ምናልባት ተመሳሳይ ችግር ገጥሞን ያንን ችግር ከተወጣን በኋላ በዚህ ተመሳሳይ ችግር ሰዎችን ብናገኝ እኛም እንዲሆነን ነበር ብሎ ለማገዝ አቅም ሊሰጠን ይችላል። ትልቁ ነገር ግን በእግዚአብሔር መጽናናት የቻልን ሁላችን በእግዚአብሔር መጽናናት ሌሎችን ማጽናናት ይገባናል። ምክንያቱም መከራ የሰው ልጆች ዕጣ ፈንታ ነው።
በሁለተኛ ቆሮንቶስ በዚሁ መልእክት እንዳልኳችሁ 12ኛው ምዕራፍ ላይ ሄዳችሁ ስታነቡ እንደ ሾህ ሆኖ ስጋዬን ባለማቋረጥ የሚቸከችክ የማላቀው አንድ ስጋዊ ፈተና ወይም ስቃይ አለብኝ ብሎ ጳውሎስ ይናገራል። እንደ ሾህ እንዲጭቅጭቅ ያረገ የሚነጽ ደግሞ ጸለይ እግዚአብሔር ያለኝ አንድ ነገር ነው። የሰይጣን መልእክተኛ የስጋዬ መውጊያ ተሰጠኝ ነው የሚለው። እግዚአብሔርን ስለምነው ጸጋዬ ይበቃል አለ። ሌላው መከራ በሰው ሕይወት ሲመጣ የእግዚአብሔርን ጸጋ እንድንለማመድ ነው። በእግዚአብሔር ጸጋ ውስጥ አልፈን የተለማመድነው ነገር ለሌሎች የማጋራት አቅም ይኖረናል። መከራ ምንም አይነት ምን ይሁን ጸጋዬ ይበቃል የሚለው የተስፋ ቃል ምን ያህል አለኝታ ይሆንልኛ። ወገኖች ጸጋ እንዲሁ በተመቸን ጊዜ ሰብስበን ባንክ አስቀምጠን በምንፈልገው ጊዜ የምንጠቀምበት አይደለም። መለስበታለሁ። የሰባዊ መከራ ጉዳይ እንዲህ በቀላሉ መረዳት ባንችልም ወደ መንግስተ ሰማያት ወይም ወደ እግዚአብሔር እቅፍ እስከምንደርስበት ጊዜ ድረስ ግን የህይወታችን ዕጣ ፈንታ ነው። ስለዚህ መከራን እንደዋዛ የምንገነዘበው ነገር አይደለም። ምናልባት መከራ አንዳንድ ጊዜ እንደ ዮናስ በራሳችን ኃጢአትና አመጽ ምክንያት ሊያሰቃየን ይችላል። እንደ ጳውሎስ ከኃጢአት ለመራቅ በመናደርገው ጥረት እንዲሁ በመከራ ልንሰቃይ እንችላለን። ሌላ ጊዜ ደግሞ መከራ ባህሪያችንን ለመቅረጽ እግዚአብሔር ይጠቀምበታል። ሮሜ 5 ሌላው መከራ የእግዚአብሔርን ባህሪ እንድንጋራ ይረዳናል። ዕብራውያን ምዕራፍ 12 በዚህ ክፍል ግን መከራ ሌሎችን እንድናገለግል ያስችለናል። መከራ ሌሎችን እንድናገለግል ያስችለናል። መከራን የሚቀበሉ የእግዚአብሔርን ጸጋ የሚለማመዱ ናቸው። እነዚህ ደግሞ አጽናኞች ናቸው። ጳውሎስ እየተቀበለ ያለው መከራ ለሚቀጥለው ለእግዚአብሔር ሥራ እያዘጋጀው እንደነበር በደንብ ገብቶታል። ቁጥር 7 ላይ ምንድነው ያለው? ስለእናንተ ያለን ተስፋ ጽኑ ነው፣ ምክንያቱም በመከራችን እንደተካፈላችሁ ሁሉ መጽናናታችንን እንድትካፈሉ እናውቃለን። ገብቶት ነው የኖረው ማለት ነው። የቆሮንቶስ አማኞች በመከራ ውስጥ ያልፉ ይሆናል። በዚያን ጊዜ ልክ እንደ ጳውሎስ ሌሎችን ለማጽናናት የሚያስችላቸውን የእግዚአብሔርን ጸጋ እንደሚቀበሉ ይነግራቸዋል። መከራ በጨመረ ቁጥር የእግዚአብሔር የጸጋ አቅርቦት ይጨምራል። ወገኖች ያዕቆብ ምዕራፍ 4 ቁጥር 6 ላይ ነገር ግን ጸጋን አብልጦ ይሰጣል ነው ይላል። ዝም ብለን ተቀምጠን ጸጋ አይመጣም። ጸጋ በሚያስፈልገን ጊዜ ነው። እንደውም ምን ይላል የዕብራውያን ምዕራፍ 4 ቁጥር 16 እንግዲህ ምህረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን ፊት በእምነት እንቅረብ ይላል። በሚያስፈልገን ጊዜ ጸጋውን እንድናገኝ ስተቀልለው። ስለዚህ አስፈላጊው ነገር ወይም ትኩረታችን በራሳችን ላይ ሳይሆን በእግዚአብሔር ላይ ማስቀመጥ ያስፈልጋል። በራሳችን ሳይሆን በእግዚአብሔር ላይ ራሳችንን ማስቀመጥ ያስፈልጋል። እግዚአብሔር ላንተ ምን እንደሆነ አስታውስ። የርኅራኄ አባት፣ የመጽናናት ሁሉ አምላክ፣ የጌታችን የኢየሱስ ክርስቶስ አምላክና አባት። ሁለተኛ እግዚአብሔር ምን እንዳደረገልህና ምን ሊያደርግልህ እንደሚችል አስብ። እርሱ መከራዎችን ሁሉ ሊቆጣጠር የሚችል አምላክ ነው።
ላንተ በጎነቱን ለእርሱም ክብሩን የሚያመጣ አምላክ። ሶስተኛ እግዚአብሔር ባንተ በኩል የሚሰራው ነገር አስታውስ። ለሌሎች መጽናኛ እንዲሆን ፍቀድ። ተባረክ። ከስንጋራ ፍቅር